ከዚህ በመቀጠል ደግሞ ሁለቱንም እየተከታተልን የምስ ወደ ምንሳተፍበት የወረቀት ስራ እንሸጋገራለን። ሰላም ልጆች እንደምን ሰነበታችሁ? ዛሬ ደግሞ እዚህ ጋር የምታዩትን ወንበር የወረቀት ወንበር ይዤላችሁ ቀርቤያለሁ። ይቺን ለመስራት ደግሞ አንድ ወረቀትና መቀስ ነው የሚያስፈልጋል። ይሄንን እስክታዘጋጁ አንድ ደቂቃ ሰጣችኋለሁ። አዘጋጅታችሁ ጠብቁኝ እሺ ልጆች። አዘጋጃችሁ ልጆች ጎበዞች? አሁን ደግሞ እንዴት እንደምንሰራ አሳያችኋለሁ። በመጀመሪያ ወረቀቱን ልክ ሌላ ጊዜ እንደምናደርገው አራት ማዘን ሊመጣልን እንደዚህ እናጥፋለን። እንደዚህ ካጠፍነው በኋላ ከስር ያለችዋን ትርፋን ወረቀት እንቆርጣታለን። እንደዚህ ከመጣልን በኋላ እኩል እኩል ቦታ እናጥፋለን። ከዛ ሁን መስመሩ ጋር እናጥፋለ። በዚህኛው በኩል ያለውንም እንደዛ። ከዛ እንደዚህ ካጠፍነው በኋላ አንደኛው እንደዚህ እናጥፋውና ወደ ላይ እናጥፋለ። ከዛ እዚች ጫፋን ይዘን መስመሩ ጋር ወደ ላይ እናጥፋታለን። በዚህ በኩል ያለውንም በተመሳሳይ እናጥፋለን። ከጠፍነው በኋላ ድጋሜን ፈታውና እናደርጋለን። ልክ መስመሩን ይዘን እንደዚህ እናደርጋለን። ከዚህ በኩል ያለውንም እንደዛው። ከዛ ምን እናደርጋለን? እቺ ለብቻ ያለችው ወደ ታች እናጥፋታለን። ከዛ እንገለብጠውና ምን እናደርጋለን? ይሄንን ሁለት ቦታ እናጥፋለን። ከዛውንም ድጋሚ ያጠፍንበት መስመር ላይ እናጥፋለን። ከዛ እንደዚህ ካጠፍነው በኋላ ይሄንን ወደዚህ ይሄኛውንም ወደዚህ እናደርጋለን። ከዛ ስንፈታው እያችሁት አይደል? የምታምር ወንበር መታለናለች። እቺ ወንበር በደንብ አርጋችሁ እንደሰራችሁ ተስፋ አደርጋለሁ። ለዛሬ ይዤላችሁ የቀረብኩት የወረቀት ስራ ይሄንን ይመስል ነበር። በሌላ ጊዜ ሌላ ወረቀት ስራ ይዤላችሁ እስከምቀርብ መልካም ሳምንት። ከዝግጅቱ ተመልሰናል። የወረቀት ስራው ላሳየችን ለእህታችን ባምላክ እግዚአብሔር አምላክ ቃሉን ሰማልን። አሜን። ከዚህ በመቀጠል ደግሞ መዝሙር ይቀርብልናል። መዝሙሩን እህቶቻችንና ወንድሞቻችን ያቀርቡልናል። ተከታትለን እንመለስ።
ተመልሰናል መዝሙሩን ላቀረቡልን ለእህት ወንድሞቻችን እግዚአብሔር አምላካችን ዝማሬ መልእክትን ያሰማልን አሜን